ህይወት እስከ መስጠት ድረስ እኛ ዞኑን ለማኖር እየታገልን ያለን። ይሄን ሀብት ተጠብቆ እንዲቆይ እስከ ህይወት መስዋዕትነት ከፍሏል። 340 ዞኖች አካባቢ አሁን እዚህ መጠለያ ውስጥ አሉ። እዚህ ያለው ዞን ብቻኛው ነው። በአይነታቸው የተለዩትን የዞን ዝርያዎች ተመለከታላችሁ። ዞን ፈልገው ሲያገኙት ነው ደስ የሚለው። እዚህ ያለው ዞን በጠፋ ቱሪስት ኬንያና ታንዛኒያ ያለ ባሁን ሰዓት መጠለያው ከፍተኛ አደጋ ላይ ነው ያለው። አንዱ ዞን የሚሞትበት ለህገወጥ ዞን ጥርስ ንግድ ሲባል ነው። የመጠለያውን ሀብት እንደራሳቸው ሀብት ማየት አለባቸው። ትልቁ ችግራችን አንዱ ህገወጥ የዞን ግድያ ነው።